سلام لنانتي هون የተወደዳችሁ የኢቫንጀሊካል ቲቪ ተመልካቾቻችን የተመረጡ መንፈሳዊ ክንውኖችን ወደናንተ የምናደርስበት የዜና ሰዓት ላይ እንገኛለን። ዜናዎችን ወደናንተ ያደርስኩ ለሳሙኤል ቆይታ አደርጋለሁ። መልካም ጊዜ። በመጀመሪያም የታችኛው የመንግስት መዋቅር ላይ የሚገኙ የመንግስትን ስልጣን በመጠቀም አንዳንድ ግለሰቦች በወንጌላውያን አማኞች ላይ ጫና ያደረጉ የሚገኙት የወንጌላ አማኙ በመንግስት ላይ ተቃውሞ እንዲያስነሳ ሰልፍ እንዲወጣ አስባው ነው ሲሉ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጽፈት ቤት ኃላፊ መጋቢ ጌትነት ለማ ተናገሩ። በካቢ ኬትነት ለማ ይህንን የተናገሩት ከWBN TV ጋር ባደረጉት ቆይታ ሲሆን የወንጌላውያን አማኝ ባዋሽ ተቋቁመናል ህግና ስርዓት አክብሮልናል ስለዚህ ለመንግስት ምስጋና ነው ያለን ነገር ግን አንዳንድ የመንግስትን ስልጣን የሚጠቀሙ ግለሰቦች ቤተክርስቲያንን ከመንግስት ጋር ለማጣላትና አመጽ እንዲነሳ በማሰብ ከበስተጀርባ ያሰቡትን አላማ ለመፈጸም በማሰብ ነው ቤተክርስቲያን ላይ ጥቃት እያደረሱ የሚገኙት ስለዚህ በፌደራልና በክልል ደረጃ የሚገኙት ባለስልጣናት ይህንን ተመልክተው አፋጣኝ ምላሽ ሊሰጡት ይገባል ሲሉ የካውንስል ጽፈት ቤት ኃላፊ መጋቢ ጌትነት ለማ ተናግረዋል። ይሄ ጉዳይ ህዝብን ከመንግስት ጋር ለማጋጨት ሆን ተብሎ ተቀምሮ የሚሰራ አይመስለኝም። ሆን ተብሎ ቀደም ብለናል እኛ ከመንግስት ጋር ጸብ የለንም። የኢትዮጵያ መንግስት ጋር አሁን ምስጋና ያለን እናመሰግናለን እንደ ወንጌል አማኝ ባባጅ ተቋቁመናል ህግና ስርዓት ተከብሮልናል ለመንግስት ምስጋና አለ የመንግስት መዋቅር ውስጥ ግን የተሰገሰጉ ሰዎች የወንጌል አማኞችን አነሳስተው ከመንግስት ጋር ያጣሉት መንግስት ነው ብለን እንድንጮህ ከመንግስት ጋር ግጭት እንዲፈጠር ነው አናደርገውም ይሄ የተበላበት ቁማር ነው አናደርገውም አሁንም ችግሩ ታች ሆነው የመንግስትን ስልጣን በመጠቀም የሃይማኖት ተቋማትን እየነጠቁ ህዝቡ መንግስት ላይ እንዲያማር ሰልፍ እንወጣለን እንድንል ብጥብጥ እንዲነሳ እቺን ደሞ ተጠቅመው ከውጭ ያሉ ሌሎች ከመንግስት ጋር ግጭት ያላቸው አክቲቪስቶች ሌላ በስራ እንዲሰሩበት የዩቲዩብ ገበያ ላይ ያረጉን ማለት ነው። እኛ እናደርግም አሁንም የቢሾፍቱ ከተማ አስተዳደር የቀማውን የቢሾፍቱ ሙሉ ወንጌልን ንብረት እንዲመልስ በፌደራል ደረጃና በክልል ደረጃ ያላችሁ የመንግስት ባለስልጣናት ተመልክታችሁ ይሄንን ጉዳይ አፋጣኝ ምላሽ ይሰጥ ካልተሰጠ ቅሬታው ለልጅ ልጅ የሚተላለፍ ነው። በነገራችን ላይ የቤተክርስቲያን ጉዳይ ኔሽን ነው። የኔሽን ጉዳይ ነው። የሙሉ ወንጌል አማኝ በሙሉ ወንጌል አማኝ ሆነ በሙሉ ይህንን ግቢ መንግስት ከኛ ቀምቷል ይላል ለኔሽን ነው የሚያስተላልፈው። የድሬዳዋ መካነ ኢየሱስ ቤተክርስቲያን ጉዳይ የኔሽን ጉዳይ ነው። መንግስት ቀምቷል ይላል ይተላለፋል። ቅሪቱ ከልጅ ልጅ ይተላለፋል። ይሄ መሆን አይችልም። ለዚህ ነው ምክንያቱ ምንድነው? ቤተክርስቲያን የአንድ ዘመን አይደለችም። እስከ ክርስቶስ ዳግም ምጽአት ድረስ የምትቀጥልናት። ይህ በመሆኑ ይሄ እንደዚህ ቅሬታዎች ባሉበት መቆም አለበት። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጽፈት ቤት ኃላፊ መጋቢ ጌትነት ለማ ከክርስቲያን ማህበራዊ ሚዲያ መሪዎች ጋር በካውንስሉ ጽፈት ቤት ተወያዩ። ቢኒያም ሶፋ ተጨማሪ ያለው። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከክርስቲያን ማህበራዊ ሚዲያ ባለሙያዎች ጋር ጥቅምት 29 ቀን 2016 ዓ.ም በይጎ ቤተክርስቲያን አዳራሽ የውይይት ጊዜ ማካሄዱ ይታወቃል። በመርሃ ግብሩ መጨረሻም የክርስቲያን የሚዲያ ባለሙያዎችን በማደራጀት 9 መሪዎችም ተመርጠዋል። በዚህ መሰረት ህዳር 3 ቀን 2016 ዓ.ም በቀጣይነት ህብረቱን በማደራጀትና በህብረት በሚሰሩባቸው ጉዳዮች ከካውንስሉ ጽፈት ቤት ኃላፊ መጋቢ ጌትነት ለማ ጋር በዋናው ጽፈት ቤት ተወያይተዋል። ያው ባለፈው ሶሻል ሚዲያ ላይ ክርስቲያን ኮንቴንት የሚሰሩ ወጣቶችን ዩጎ ቤተክርስቲያን ተጠርቶ የተደረገ ስብሰባ ነበርና እዛ ላይ ከተገኘን መካከል አሶሲኤሽን ለማቋቋም ማህበር ለማቋቋም ቀጣይ ሚቲንግ ቀጠሮ ይዘን ነበረ። ዛሬ አጀንዳዎችን ለመቅረጽና እንዲሁም ደግሞ የክርስቲያን ኮንቴንት እየሰሩ ሶሻል ሚዲያው ላይ ተጽዕኖ ፈጣሪ ሆነው በዚያ ቀን እንዳጋጣሚ ያልተገኙ ሰዎች አሉ። እነሱን በቀጣይ ጨምረን አሶሲኤሽኑን ህጋዊ አካልነት እንዲይዝና በክርስቲያን ኮንቴንት በክርስቲያን በወንጌላዊ አማኝ ስር ያሉ
ከሚዲያ ጋር የተያያዘ የትኛውም ስራ በክርስቲያን ሚዲያም በሌሎች ሚዲያ ላይ የሚሰሩ ሰዎችን አደራጅቶ ለወንጌል ለማቆም ስርዓታዊ መንገድን ለመዘርጋት ማህበር ለማቋቋም እየሞከርን ነው። አቋቁመን ሳይሆን ዛሬ ተወሰነን ተገናኝተናል። መጨመር ያለባቸውን ሰዎች ጨምረን በቀጣይ ህጋዊ አካል ለመያዝ እየሞከርን ነበር። እንግዲህ ዛሬ የነበረን ስብሰባ ያው ከካውንስል ጽፈት ቤት ኃላፊ ፓስተር ጌቱ ጋር እንዲሁም በሚዲያ አቅጣጫ ላይ ሊኖር የሚገባውን ነገር መንገድ አስቀምጠናል። በዚህ በተነጋገርነው መሰረት ክርስቲያን ሚዲያ አሶሲሽን የሚባል ኦልሬዲ ለማቋቋም ራሱን ችሎ የሚሰራ በኢትዮጵያ ውስጥ ያሉ ክርስቲያን ሚዲያ ባለሙያዎችን በሙሉ የሚያሳትፍና አብሮ ለመስራት እቅድ ያለው የሚዲያ ማህበር ኦልሬዲ ፋውንድ ለማድረግ እቅድ ይዘናል። ባለፈው ኦልሬዲ እዛ የነበሩት ሚዲያ አባላት መሪዎችን ይምረጡ ሲባል የሚያደራጅ መሪዎች ነው የተመረጡት እንጂ ለማቋቋም አይደለም፣ ያለቀ አይደለም። ስለዚህ አሁን ይሄ የዚህ ሚዲያ አሶሲሽን ላይ የሚሰሩ መሪዎች ስራ ምንድን ነው? ለማደራጀት ነው። ሲያደራጁም ገና ከህዝቡ ጋር ሌላ ሚዲያ አባላትን እያሰባሰቡ አብረው እንዲያወሩ እያደረጉ ሚዲያ አባላትን ጠርተው የተሰሩትን ስራ ሪፖርት አድርገን የሚጸድቀውን አጽድቀን የሚቀረውን አስቀርተን ሀገር አቀፍ ላይ ክርስቲያን ሚዲያዎችን የሚያቀፍ ተቋም መገንባት ነው እና ተመስርቶ ያለቀ ሳይሆን አብሮ ለመስራት የተጀመረ እንቅስቃሴ ነው ማለት ነው። እንዴት ነው ይሄ መጽሐፍ ቅዱስ ራሱ ሲናገር ምን እንደመሰለ እግዚአብሔር በብዙ አይነት ጎዳና ተናግሮ ይላል። እግዚአብሔር ሲናገር በአንድ ጎዳና ብቻ አይናገርም። በፕሪንት የተናገረበት ዘመን አለ፣ እንደዚሁም በብሮድካስቲንግ የተናገረበት አለ፣ በሶሻል ሚዲያዎችም የሚናገርበት አለ። እግዚአብሔር በብዙ አቅጣጫ ይናገራል። እንግዲህ የእግዚአብሔር ድምፅ ሆነን ለምድሪቷ ላይ የእግዚአብሔርን ሀሳብ ለመናገር ለማስተላለፍ ይህ ህብረት ወሳኝ ነው። ስለዚህ ለዛ ነው እኛ ደስ ብሎን እየሰራን ያለው። ቅዱሳንም ከኛ ጋር አብረው እንዲሳተፉ፣ ባለሙያዎችም ወደ እኛ እንዲመጡ እንዲቀላቀሉ ጥሪ እናደርግላቸዋለን። ከአዲስ አበባ ከተማ የተውጣጡ የመሰረተ ክርስቶስ የአጥቢያ ቤተ ክርስቲያን መሪዎች የምልጃና የንስሐ ጸሎት አደረጉ። የመሰረተ ክርስቶስ ቤተ ክርስቲያን እግዚአብሔር ምድራችን ስለፈሰሰው ደም ምሕረት እንዲያደርግና ሰላም በምድሪቷ እንዲሰፍን በሀገሪቷ በሁሉም አጥቢያዎች ሲጸለይ ቆይቷል። ህዳር 3 ቀን 2016 ዓ.ም በምስራቅ መሰረተ ክርስቶስ ቤተ ክርስቲያን ከአዲስ አበባ አጥቢያዎች የተውጣጡ መሪዎች በህዝቡ ፊት በመንበርከክ የእግዚአብሔር ምሕረት ለምድራችን እንዲፈጥን ከአባቶች ከእናቶችና ከህፃናት በተወከሉ 3 ሰዎች ጸሎት ተደርጓል። በጉባኤው ላይ የተገኙት የቤተ ክርስቲያኒቱ ፕሬዝዳንትም የሚፈጠሩ ችግሮች በአንድም በሌላ መንገድ የሁላችንም ችግሮች በመሆኑ መፍትሄ እንዲመጣም በሚደረገውም ጥረት ሁሉ የሚቻለውን ሁሉ እናድርግ ሲሉ ጉባኤውን አሳስበዋል። መረጃው የቤተ ክርስቲያኒቱ ማህበራዊ ትስስር ገጽ ነው። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የልጆችና ወጣቶች አገልግሎት መምሪያ አዳዲስ ለተመሰረቱ ሲኖዶሶችና በነባር ሲኖዶሶች አዳዲስ ለተመረጡ የልጆችና ወጣቶች አገልግሎት መሪዎች ስልጠና በጉዲና ቱምሳ ሁለንተናዊ ስልጠና ማዕከል ተሰጠ። ስልጠናው በመምሪያው ተቀርጾ የተሰራበት ባለው ሁለንተናዊ ልጆችና ወጣቶች አገልግሎት ፓኬጅና የፓኬጁ የእቅድ አፈጻጸም ክትትልና ሪፖርት ቼክሊስት ዙሪያ ትኩረት በማድረግ ተሰጥቷል። በአጠቃላይ ከሁለንተናዊ ፓኬጁ በተጨማሪ ከፓኬጁ በተመረጡ ርዕሰ ጉዳዮች ላይ ተጨማሪ ስልጠና በተለያዩ ቤተክርስቲያኒቱ አገልጋዮች ተሰጥቷል። ከዚህ በተጨማሪም የምክክር ጊዜ መካሄዱን ከቤተክርስቲያኒቷ ማህበራዊ ትስስር ገጽ ያገኘነው መረጃ ያሳያል። የኤልሻዳይ የቴሌቪዥን ኔትወርክ አገልግሎት ባለራእይ የሆኑት ፓስተር በለጡና ባለቤታቸው ፓስተር አበራ ሀብቴ በአዲስ አገልግሎት መምጣታቸው ተሰማ። ኤልያስ ወንድሙ ተጨማሪ አለው። ኒው ቴስተመንት እና መና ክርስቲያን ሚኒስትሪ የምህረት ደጅ የተሰኘ ልዩ ፍላጎት ያላቸው ልጆች ማቆያ መርጃ ነው። ተቋሙ ፓስተር በለጡ ሲሰሩት የነበረውን ልዩ ፍላጎት ያላቸውን ልጆችና ቤተሰቦቻቸውን የመርዳት ራዕይ በተቋም መልክ አገልግሎት ማስጀመሪያ መርሃ ግብሩን ቅዳሜ ህዳር 2016 ዓ.ም ተካሂዷል። የምህረት ደጅ ልዩ ፍላጎት ያላቸው ልጆች መቆያና መንከባከቢያ ማዕከል በማዘጋጀት እናቶቻቸው መስራትና መንቀሳቀስ ይችሉ ዘንድ ስፍራን አዘጋጅቶ ያገለግላል። በተጨማሪም ለነዚህ እናቶች ወርሃዊ ተቆራጭ የገንዘብ ድጋፍ ያደርጋል ሲሉ ባለራዮቹ ገልጸዋል።
የተቋሙ መስራች ፓስተር በለጡ እኔ ራሴ ከሞት ያመለጥኩት የምህረት ውጤት ነኝ። በዚህ ተቋም ውስጥ የምንሰራው ስራ ይህንኑ የምህረት ውጤት ለሌሎች ለማካፈል ነው ሲሉ ገልጸዋል። በአሁኑ ወቅት በምህረት ደጅ 59 እናቶችና አንድ አባት በድምሩ 60 ቤተሰብ ለልጆቻቸው ማቆያና የእንክብካቤ እንዲሁም የገንዘብ ድጋፍ እንደሚደረግላቸው ለማወቅ ተችሏል። በመጨረሻም ዜና አረፍት። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የሲዳማ ክልል ጽሕፈት ቤት የሥራ አስፈጻሚ አባል የሆኑት እንዲሁም የወንጌል ለዓለም ፍጥረታት ሐዋርያት ቤተ ክርስቲያን ዋና ዳይሬክተር የነበሩት መጋቢ በየነ ለሊጎ ወደሚወዱትና ወዳገለገሉት አምላካቸው ተሰብስበዋል። ሰኞ ህዳር 3 ቀን 2016 ዓ.ም ምረት በትውልድ ስፍራቸው በባንሳ ዳዬ ከተማ በወንጌል ለዓለም ፍጥረታት ሐዋርያት ቤተ ክርስቲያን ቅጥር ግቢ ውስጥ መላው ቤተሰቦቻቸውና ያገልግሎት አጋሮቻቸው በተገኙበት ሥርዓተ ቀብራቸው ተፈጽሟል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስልም ለመጋቢ በየነ ለሊጎ ለቤተሰቦችና ለቅርብ ወዳጆቻቸው መጽናናትን ይመኛል። ዜናዎቻችን ስትከታተሉ የቆያችሁትን ይመስል ነበር። እኔ ሊያ ሳሙኤል ከመላው የስቱዲዮ ባለሙያዎች ጋር ዜናዎቹን እናንተ ያደረስኩኝ ቆይታ አደረኩኝ። ማንኛውም እንዲዘገብላችሁ የምትፈልጉት መንፈሳዊ ክንውን ካለ ስክሪኑ ላይ በመታገኙት ስልክ አድርሱን። መልካም ጊዜ።